ጎረምሶች ያመጡ አፖስል ምናምን ያሉ ሚሾሙቱን የዚህን ሀገር ጎረምሳ ፓስተሮች ምታውቋቸው በማርያም ነገሩልኝ ዳዊት እንዳለ ብላችሁ ነገራችሁ እግዚአብሔር እንዳለ አለልኝ አይነን ጨፈኛ እግዚአብሔር እንዲላል አለ በአምስቱ ኦፊሶች ውስጥ ያሉት ሁለቱ ሐዋርያነትና ነብይነት አሁን የለው ያለው በጸጋ ስጦታ ለአካሉ ለአጥቢያ ማነጫ የሚሆኑ የትንቢት ዘርፎች ሁለት አይነት ናቸው ትንቢት ሚሎን ሲዲ አዳምጡ ማለት ወንጌላውያን አብያተ ክርስቲያናት ውስጥ ነን ካላችሁ የነሱን ዓለም አቀፍ አስተምሮ ማወቅ ጥሩ ነው የአምስቱ ኦፊሶች ውስጥ ያሉ ሐዋርያነትና ነብይነት ለአንድ ነገር የተሰጠ ነው ዓላማ ነበረው ዓላማውም ያን ጊዜ ክርስትና አዲስ ሃይማኖት ነው ስለዚህ የአዲሱን ሃይማኖት መሰረት መጣል ነው የሐዋርያትና የነቢያቱ ሥራ በእነሱ መሰረት ላይ ሐዋርያትና ነቢያት በሰሩት መሰረት ላይ ነው የታነጸው ጳውሎስ እኛ መሰረት መስርተናል ሌላው በዛ ላይ ያነጽ ማንንም መሰረት እንዳይመሰረት ዛት ምስ ሐዋርያም ይባል የለም ሐዋርያነት ያገለግለው መሰረት ለመጣል መሰረት መጣል ማለት አጥቢያ ቸርች መትከል አይደለም ዶክትሪን 27ቱን የአዲስ ኪዳን መጻፍትና አስተምሮ ለመጻፍ ክርስትና አዲስ ሃይማኖት ይሄ ነው ብሎ ለማለት ሐዋርያነት መሰረት ለመጣል ነው አሁን ኢትዮጵያ ውስጥ ያለው ሐዋርያቶች ናቸው አይደሉም አንዳቸውም አይደሉም በታምኑም በታምኑ አትቀበሉም ብትፈልጉ አንዳቸውም ሐዋርያ አይደሉም ዝም ብዬ ሳንዱን ሐዋርያ ከለ ተባለው አንዳንዶቹ እኮ ቤስት ጓደኞቼ ናቸው ሳይው ሐዋርያ አይደለም መጋቢ ነው የቤተ ክርስቲያኑ ወይም ያቋቋመው የሆነ ካለ የዛ አስተማሪ አለቀ ሁሉ መጽሐፍ ቅዱስ ውስጥ ሐዋርያነት ሶስት ጎን ነው የእምነታችን ሐዋርያ የበጉ ሐዋርያትና ምርጥቅ ሐዋርያ ሶስት ከዚህ ውጪ እንግዲህ አራተኛ የለም ከየትና ከየት ውስጥ እንመድባቸው አጣን ቢኖር እኮ አራተኛ እንመድባቸዋለን ያለው ግን የእምነታችን ሐዋርያ ብዛት አንድ ስሙ ኢየሱስ ክርስቶስ ጥቅስ ዕብራውያን ምዕራፍ 3 ሌሎችስ የበጉ ሐዋርያት ብዛት 12 ጳውሎስ እንኳን እዛውስ መግባት አይችል ይሁዳ እንኳን ቢወጣ ማቲያስ ነው የሚገባው እንጂ ጳውሎስ መግባት አይችል ለምን የበጉ ሐዋርያ ለመሆን መስፈርት አለው ምንድን መስፈርቱ ኢየሱስ ከተጠመቀበት ቀን እስካረገበት ቀን አብሮ የወጣ የገባ ያየ ሰው ሲጠመቅም ሲያርግም ያየ ሰው ሐዋርያ ሥራ ምዕራፍ 1 አይደለም ሲጠመቅ አንስቶ እስኪያርግ ከኛ ጋር ከነበሩት አንዱን ተብሎ ማቲያስ ገባ ሌላ ሰው መግባት ጳውሎስ እንኳን መግባት አይችል ሶስተኛ ያህዛብ ሐዋርያ ወይንም ምርጥቃ ቁጥር ብዛት 1 ማን ነው ስሙ ሐዋርያው ጳውሎስ በቃ አራተኛው ኒትን መድቦሽ ቢኖር እኮ እንመድባለን ንክ እንደውም ልጥሩ ነው ለኔም ዛውስ ገባ ነበር የለምና ምን ውስጥ እንመድብ ስለዚህ የዘመኑ ሐዋርያት ብለን መመደብ እንችላለን ክርስትና እንደዚህ የተቀለደበት ዘመን የለም እንደዚህ የተቀለደበት ዘመን የለም ጳውሎስ እንዲያለ ማንንም ሰው የቤተ ክርስቲያን መጋቢውም አገልጋይ ቢሆን በድሮ ቋንቋ በመጽሐፍ ቅዱስ ቋንቋ ጳጳስ መሆን ኤጲስቆጶስ መሆን ቢፈልግም ሽማግሌ መሆን ቢፈልግ መልካም ተመኝ ይላል ድሮ ለምን ድሮ ላይ ክርስቲያን መሆን ሁሉም ይፈልጋል ግን የቤተ ክርስቲያን መሪ መጋቢ ሐዋርያ ፓስተር ምናምን መባል ማንንም አይፈልግም ለምን አደጋ ነበረው ድሮ ክርስቲያኖቹ የተሽለኮለኩ ሲያመልኩ ወንጀል ስለሆነ ክርስትና ወታደሩ እንደመጣ ማን ነው መሪው ነው የሚለው ማን ነው እዚህ ውስጥ ፓስተር ምናምን የምትሉት ማን ነው እሱን ወስደው ነው መወለዱን እስኪጠላ ድረስ የሚያሰቃዩት ስለዚህ ያን ጊዜ ማንንም የሚፈልገው የለምና ጳውሎስ ከመሃላችሁ ይሄን ነገር ፈልጎ ህዝቡን መምራት ማገልገል የሚፈልግ ሰው ጥሩ ተመኝ መልካም ተመኝቷል አለ የለምና የሚፈልግ ድሮ መጋቢ ስትባል ቦክስ አመነህ ነው እርግጫ ነው እጃቸው የገባህ ቀን እንደሚሰነጥቁ አመነህ ምትሆን እንጂ እንዳሁኑ ጠበቃ መስለጫ ማን ቦርሸ ተብለጭልጨ ፈረንጅ አራዳ ላይ የነጠርክ መሄድ አይደል ይሄ ነው እነቱ ይሄ
ስለዚህ አውቶሪቲው በሁለት መንገድ ይገለጣል አንደኛ በሁሉ ማጥቢያ ቸርች ላይ ባለሙሉ መብት ነው አንድ ሰው ሐዋርያ ሲሆን ሁለተኛ የሚጽፋቸው መልእክቶች ሁሉ አውቶሪቴቲቭ ናቸው የኛ አጥቢያ ቤተክርስቲያን ሐዋርያቶች አሉን ኦሪጅናል ሐዋርያት ናቸው ብራንድ ናቸው በኢየሱስ የተሾሙ ናቸው በህይወት የሉም ሙሉ ትምርታቸውን ግን ተተውልን ሄደዋል ምን ብለውናል መሰረት መስርተናል ማንንም ሌላ መሰረት እንዳይመሰረት ሌላው በዚህ ላይ ምን ይበል ያነጽ የትኞቹም የጸጋስጦታዎች አሁን ለማነጽ ብቻ ነው ኦሬዲ አስተምሮ ወይ መሰረት ተጥሏል ስለዚህ ሐዋርያ ነኝ ብትል ምንድን ምትመሰረተው ምንድን ምትጽፈው አዲስ መጻፍ